سلام يه كانا زينا كمشانو يالتو وانو انا زيناوش ኢትዮጵያ እና ሊባኖስ ሰባይ መብትን ያማከለና ህገወጥ የሰው ዝውውርን ለማስቀረት ያለመ የሥራ ስምሪት ስምምነት ሚያዝያ 3 ቀን 2015 ዓ.ም ተመረተ ተፈራረሙ። በቤይሩት የሚገኘው የኢትዮጵያ ኤምባሲ ስምምነቱ በሊባኖስ በሥራ ላይ ለተሰማሩና ወደፊት ለሚሰማሩ ኢትዮጵያውያን ተቀማጨው የዓለም አቀፍ ሰባይ መብትና ዓለም አቀፍ የሥራ ድርጅት ስታንዳርዶችን መሰረት አድርጎ እንዲከበር የሚያደርግ እንደሆነ ገልጿል። የኢትዮጵያ ሥራና ክህሎት ሚኒስትር ሙፈሪያት ካሚል ከሊባኖስ አቻቸው ሙስጠፋ ባሪያም ጋር በጉዳዩ ላይ መወያየታቸው الناس من منتون مفرارة ما تشون دعمو يا ليبانوس يا سرا مينستير ده رجع تكهول كنا بفيت بارا بنيا قام قا باو تامق لجاس نبوال باليبانوس بتكهيدا ويا تيتوبيا سرا ناكهلوت مينستير ديتا نجوسو تلاهون النا يتلايو يتقامو كفتنيا حلافيوج عندي هم يا ليبانوس يوتش قد مينستير تو كيوتشن ده تغنيو تامل اكتوال يا ليبانوس يا سرا مينستير باريام يا تيتوبيا منجست لسرا تنيو سفي سلطان على مستات يجمعرون هيدا تارنكاو يا مسما روبتن هاجر قام قا من مارا تشون بزوج غروتشن عند ميكر فندتنا ገሩ ተገልጿል የኢትዮጵያ ሰራተኞች ደህንነት እጅግ አብይ ጉዳይ መሆኑን ያነሱት ሚኒስትሩ ከሥራ ቀጣሪ ኤጀንሲዎች ጋር አዲስ ምዕራፍ ላይ መሆናቸውንና የማሻሻያ ዘመቻ መጀመራቸውን አክለዋል የሊባኖስ ሥራ ቀጣሪዎችም ሆነ ሀገሪቷ በዚህ ጉዳይ ላይ የሚኖራቸው ስምናዝና ይበልጥ ዋጋ እንዳለው እንደሚያምኑ ሚኒስትሩ ተናግረው ስምምነቱ ለሊባኖስ ምናልባትም የመጀመሪያው ነው ብለዋል የኢትዮጵያ ሥራና ክህሎት ሚኒስትሯ ሙፈሪያት በበኩላቸው ሀገራቸው ስለምታደርገው የሥራ ሁኔታ ማሻሻያ ማብራራታቸውንና ይህም የ ስራ የክህሎት እንዲሁም የቋንቋ ስልጣናዎች ላይ እንደሚያተኩር መናገራቸው መግለጫው አስፍሯል ኢትዮጵያ የቤት ሰራተኞችን ብቻ ሳይሆን መሐንዲሶችን ቴክኒሺያኖችንና ነርሶችንም ጨምር እንደምትልክና በሚደረገው ማሻሻያ ከዚህ ቀደሙ በተለየ የሰለጠኑ ሰራተኞች እንደሚኖሩ የተናገሩት ሚኒስትሯ የኢትዮጵያ መንግስት ይህንን ዘርፍ ለማሳደግ ቁርጠኛ መሆኑንና ከፍተኛ ገንዘብ እያፈሰሰበት እንደሆነ ማስረድተዋል ተብሏል ረቂቅ የሰራተኛ ስምምነቱን የሁለቱም ሀገራት የቴክኒክ ቡድኖች ካዩት በኋላም ሁለቱ ሚኒስትሮች መፈረማቸው ተገልጿል በቤይሩት የሚገኘው የኢትዮጵያ ኤምባሲ የሥራና ክህሎት ሚኒስትሯ ስለ ስምሪት ስምምነቱ በቤይሩት ለሚገኘው የኢትዮጵያውያን ማህበርና ሌሎች የዳያስፖራ ደረጃጀቶች እንዲሁም በሊባኖስ ለሚገኙ ዜጎች ማብራሪያ መስጠታቸውን ገልጿል በሚኒስትሯ የተመረው የሥራ ልዑክ በተጨማሪም በሳውዲ አረቢያ በመገኘት ከሀገሪቱ የሰራተኛ ሚኒስትር ዴኤታ አብደላ ካሚል አህመድና ሌሎች ኃላፊዎች ጋር መምከሩን ትላንት በሪያድ የሚገኘው የኢትዮጵያ ኤምባሲ አስታውቋል ምክክሩ ህገወጥ የሰዎች ዝውውር በሚገታ በት ሰራተኞች ከኢትዮጵያ በህጋዊ መንገድ በሚሰማሩበት የዜጎች መብትና ደህንነት በሚጠበቅበትና የተሻለ የደሞዝ ክፍያ በሚያገኙበት ሁኔታ ላይ ያተኮረ መሆኑ ተገልጿል የሰለጠነ የሰው ሀብት ስምሪት እንዲኖርና ከሁለቱም ወገን የተዋቀረ ቡድን ተመስርቶ አጠቃላይ የሥራ ስምሪት ሂደቱ ላይ ጥብቅ ቁጥጥር እንዲደረግ ከስምምነት መደረሱንም ኤምባሲው አስታውቋል ራሱን የሞት አስመስሎ ከደቡብ አፍሪካ እስር ቤት ያስመለጠውን ግለሰብ ታንዛኒያ አሳልፋ በመስጠቷ መመለሱ ተገለጸ። አስገድዶ በመድፈርና በግድያ ወንጀል ጥፋተኛ ተብሎ በግል ባለቤት በሚተዳደር የደቡብ አፍሪካ ማረሚያ ቤት የነበረው ታቦ ቤስተር አምና በፈረንጆቹ ግንቦት ወር ከእስር አምልጦ ነበር። ፖሊስ ግን ማምለጡን ያወቁት ባለፈው ሳምንት ነው። ቤስተር የፌስቡክ አስገድዶ ደፋሪ የሚል ቅጽል ስም ተሰጥቶት የነበረ ሲሆን በማህበራዊ ትስስር መድረኮች ሰዎችን በመሳብ አስገድዶ ይደፍርና ይዘርፍ እንደነበር በጥቂቱ አንድ ሰው መግደሉ የተገለጸ ሲሆን እንደ አውሮፓውያን አቆጣጠር በ2012 የእድሜ ልክ እስራት ተፈርዶበት ነበር። አምና በብሎምፎንቲን ከተማ ማረሚያ ቤት ውስጥ እንዳለ ቤስተር ራሱን በማቃጠል እንደሞተ ቢታሰብም ፖሊስ እስረኛው በነበረበት ክፍል የተረፈ የቃጠሎ ቅሪት ላይ የተደረገ የዘረመል ምርመራ ቅሪቱ የሌላ ሰው መሆኑን አሳይቷል ሲል ባለፈው የፈረንጆቹ ወር መጨረሻ ተናግሯል። ባለፈው ሳምንት ቅዳሜ የደቡብ አፍሪካ የፍትህ ሚኒስቴር ሮናልድ ላሞላ በኬፕ ታውን በሰጡት ጋዜጣዊ መግለጫ ቤስተር የፍቅር አጋሩ እንደሆነች ከተገለጸች ሌላ ሞዛምቢካዊ ሴት ጋር ከአንድ ቀን በፊት ማታ በታንዛኒያ ባለስልጣናት መታሰሩን አሳውቀዋል። ከቤስተር ጋር የታሰረችው ሴት ፍርድ ቤት ጉዳዩ እንደሚታይ የተገለጸ ሲሆን አባቷ ቤስተር በታሰረበት ክፍል ከተገኘው ቅሪት ግድያ ጋር ተያይዞ ክስ እንደተመሰረተባቸውም ተገልጿል። ጥንዶቹ ወደ ደቡብ አፍሪካ ተላልፈው መሰጠታቸውንም አክለዋል። ቤስተርም መልሰው ከጉሲ ማምፑሩ ወደ ተባለ ባለከፍተኛ ጥበቃ ማረሚያ ቤት መግባታቸውን የፍትህ ሚኒስቴሩ ላሞላ ተናግረው ለታንዛኒያ መንግስት ምስጋናቸውን አቅርበዋል።
يا أديس أبا كيروش درجة لما تشوشو يا فاسيكانا يا إيد بآلات كهولت شامس ما توبلاي يا دالجا كابتن ناس كسوست شيء مدرسو بعدنا في يلوشن أردن دميكانا وناس تواك درجة تو بآلات وناس ملكتو بس تو مغلتش على فاسيكانا لا إيد بآلات ترى تونا دهن النتوي تتبكى يا دالجا جلوت لما استزجج جت مرة وناس توقال عندهم درجة تو بس قامش تشاسو كوشو عند كيلوغرام يا بعدنا يا في يل سجا بارام توبر عندهم يا فري سجا بامس ما توبر رندميكار بو الناس راس كأجو سيدن دريستان أجرال ማንኛው ሜርዳ አገልግሎት ለሚፈልግ ደንበኛ ጥራቱና ደህንነቱ የተጠበቀ አገልግሎት ለመስጠት መዘጋጀቱንም ጠቁመዋል። በአላቱ ምክንያት በማድረግ ጊዜያዊ የእንስሳት በረት እንደተዘጋጀና ከ250 በላይ ለባሉ አገልግሎት የሚሰጡ ሰራተኞች መቀጠራቸውንም አስታውቀዋል። የቁም እንስሳት ነጋዴዎች ማህበር ስራ አስኪያጅ ማዓዛ ቀለም ወርቅ በበኩላቸው አባሎቻቸው አስቀድመው የእንስሳት ሀብት ካለባቸው አካባቢዎች በቂ አቅርቦት ማዘጋጀታቸውን ገልጸዋል። የአዲስ አበባ ለኳንዳ ነጋዴዎች ማህበር ስራ አስኪያጅ አየለ ሳህሌ ደግሞ ለሁለት ወር ሆነ የቆዩ ለኳንዳ ቤቶችን በማጽዳትና ቀለም በመቀባት ለአገልግሎት ዝግጁ መደረጋቸውን ተቆመዋል። በአዲስ አበባ ከተማ አስተዳደር የምግብ የመድኃኒትና የጤና ክብካቤ አስተዳደርና ቁጥጥር ባለስልጣን ወደ ገበያው ጥራቱን ያልጠበቀ ምርት እንዳይገባ የቁጥጥር ስራ መጠናከሩን ገልጿል። በባለስልጣኑ የምግብና ጤና ንክ ብቃትና ቁጥጥር ዘርፍ ምክትል ዋና ዳይሬክተር ትግስት ባዳዳ በመዲናዋ የሚገኙ 8 የንግድ ተቋማት እንደታሸጉና በርከት ያሉት ላይ ደግሞ የቃልና የጽሑፍ ማስጠንቀቂያ እንደተላለፈ አስታውቋል።